በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ እንገዛልሃለን፣ ቅዱስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አምላካችን እግዚአብሔር ሆይ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ አንተ ነህ። የስጋም የነፍስም ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን ቅዱስ ስም እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛን የበደሉን ይቅር እንደምንል። አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። ሁላችሁም የእግዚአብሔር ወዳጆች ሙሐዘ ፍስሐ ተብላ የምትጠራው የእናታችን የድንግል ማርያም የአስራት በኩራት ልጆች፣ የቅዱሳኑ ሁሉ ኅብረት ተካፋዮች፣ መላው መወዳችሁ የማከብራችሁ ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም የምትገኙ ሀበሾች ሁላችሁም በወደደን ባፈቀረን እስከ ሞት ድረስ ሕይወቱን ለሰጠን ለአምላካችን ለልዑል እግዚአብሔር ስለማይነገር ስጦታው፣ ስለ ምሕረቱ፣ ስለ ቸርነቱ፣ ስለ ጠባቆቱ ክብር ምስጋና ለስሙ ይሁንልን። ይችን ቀን ባርኮ ቀድሶ የሰጠን አምላካችን እግዚአብሔር አሁንም ክብር ምስጋና ለስሙ ይሁን። ዛሬ ቀደም ያልኩት ሌላ መርሃ ግብር ስላለብኝ የቀረጻ በዛ ምክንያት ነው። ወደ ሌላ ቤተ ክርስቲያን እሄዳለሁኝ ለአገልግሎት ነው። በሀገረ ስብከቱ በኩል የሚሰራ ስራ አለ፣ ሰሞኑን ይለቀቃል፣ ታዩታላችሁ። በዚሁ በተጎዱት ወገኖቻችን ዙሪያ የሚሰራ ስራ ነው። በዛ ምክንያት ስለሚሄድ ቀደም ብዬ ከማስታጉል ገብቼ በመጠኑ አገልግያችሁ እንዲሄድ ነው እንግዲህ ፈቃዳችሁ ሆኗል። ማስታወቂያውንም ለጥፍ ያለው እግዚአብሔር ስለረዳን ክብር ምስጋና ለስሙ ይሁን። እንደ እግዚአብሔር ፈቃድ ዛሬ የምንማማረው የትምህርታችን ርዕስ በመጽሐፈ ነገሥት ካልዕ ምዕራፍ አምስት ላይ ትላንት እንዳልኳችሁ ስለ ሰራዊት አለቃ የሶሪያው ንጉስ የኢታ ማዦር ሹም የነበረው የመከላከያ ሚኒስቴር እንደሚባለው ማለት ነው፣ የእሱ ማዕረግ ላይ የተቀመጠው ንዕማን የሚባለው በለምጽ የተጎዳ በለምጽ የተማረከ በለምጽ የተመታ የሶሪያ ንጉስ አገልጋይ የሰራዊት አለቃ ንዕማን ይባላል። የእሱን ታሪክ ነው የምናጠናው። ኤልሳ በዚህ ሰው ላይ ያደረገውን ተአምራት ድንቃ ድንቅ ስራዎቹን ከሌሎቹ ደግሞ ለየት ባለ መልኩ ዛሬ እንመለከታለን እናጠናለን ማለት ነው። እግዚአብሔር ይርዳን። የመጀመሪያው ክፍል ላይ ሲጀምር የሶርያው ንጉስ የሰራዊት አለቃ ንዕማን እግዚአብሔር በእሱ እጅ ለሶርያ ደህንነት ስለሰጠው ያመሰግነው ያከብረው ነበረ ይላል እና ንዕማን በሶርያው ንጉስ የተከበረ የተወደደ ሰው ለመሆኑ ይነገርለታል እና በጣም ከሱ ከሚወደድለት ነገሮች መካከል በመጽሐፍ ቅዱስ የሰፈረለት ሶስት ነገሮች አሉ። ችግሩን የተመለከተ ነው። ሁለቱ ግን ባህሪውን የሚመለከቱ ናቸውና እነሱን አሰማችኋለሁ፣ አሳያችኋለሁ። አንደኛው በጌታው ዘንድ ታላቅ ክብር ያለው ሰው፣ በመሪው ዘንድ ታላቅ ክብር ያለው ሰው ነው እና ይሄ መቼስ መሪዎች የልቤ የሚሉት ሰው ካገኙ እድለኞች ናቸው። የሚታመኑ ሰዎች ለመሪዎች እነዚህ ያስፈልጋሉ። የግድ መሪ ሀገር የሚመራ ሰው ታማኝ ሰው የግድ ያስፈልገዋል። እኛ አሁን መካሪዎች አማካሪዎች ሲባል ትሰማላችሁ።
እነሱ ሁሉ ገደል ከታቾች ሊሆኑ ይችላሉ። እነሱ አይደሉም ቁም ነገሩ ያሉ። እንደ ባለቤት እንደ ሚስቱ ከአንድ ጀግና ፊት ለፊት ወይም በስተጀርባ አንዲት በሳል ሴት አለች እንደሚባለው ማለት ነው። እና ለምሳሌ ጠቅሳለሁኝ፣ እኔ ማላፍርበት ምኮራበት ነው። በታላቁ ቅዱስና በታላቁ ንጉሠ ነገሳችን በአጼ ኃይለ ሥላሴ በአጼ ምኒልክ ዘመን የተከናወኑትን ማየት እንችላለን። እና እነዚህ ነገስታቶች ሌሎችም ቢሆኑ ከጀርባቸው ሚስቶቻቸው በጣም ስራ ይሰሩ የነበሩ ናቸው። እቴጌ ጣይቱ ብጡልን እናስታውሳለን። ማንረሳት ጀግና እናት ናት። ጀግና መሪ ናት። ቆራጥ መሪ ናት። ምኒልክን ፊት አድርጋ ከጀርባ ሆና ከጎን ከፊት ሆና ስንት ነገር ስትሰራ የነበረች ናት። እና ከአንድ ጀግና ከአንድ ታዋቂ ሰው ፊት ለፊት ወይም ጀርባ የታወቁ ሴቶች ይኖራሉ የሚባለው ቀላል ነገር አይደለም። እና ይቺ የእኛ ሀገር እህቶቻችን ወይም እናቶቻችን እንበላቸው በጣም የታወቁት በዚህ ጥበብ በተሞላው አመራር ከነገስታቱ ጋራ ከመሪዎች ጋራ አብረው በመጓዛቸው እንደሆነ ታሪካቸው ይዘግብልናል። እና ብዙ አስተዋጽኦ አላቸው ሀገር ለማሳደግ ሀገር ለመምራት። የመሪዎች የነገስታት ሚስቶች ብዙ አስተዋጽኦ አላቸው። እስካሁን ድረስም የሚሰሩ ስራ የሚደነቅ ነው እና ሊበረታቱ ይገባል ማለት ነው። እንግዲህ ይሄ ንዕማን በጌታው ዘንድ ታላቅና ክብር የነበረው ሰው ነው ይላል። የተከበረ ሰው መሆን መታደል ነው። የተከበረ ነው ለመሪውም ደግሞ ለንጉሱም ደግሞ መታደል ነው። ምክንያቱም የታወቀ ቅን የሆነ ሰው አማካሪ ሆኖ የመሪው የንጉሱ ቀኝ እጅ ሆኖ የሚቆም ሰው ማግኘት ትልቅ መታደል ነው። ይሄ አንደኛው ነው። ሌላው ደግሞ ጽኑና ኃያልም ነበረ። በጣም ጽናት ያለው ሰው ነበረ። ጽኑ ማለት የማይወላውል መሪውን የማይከዳ የማይወሸልት፣ አያችሁ ድብቅ የማይሆን ግልጽ የሆነ ጽኑ አቋም ያለው መሪውን እስከ መጨረሻ ለማገልገል የቆረጠ ልብ ያለው የጀገነ ልብ ያለው ሰው ነበረ። ኃያልም ነበረ። ይፈራም ይከበርም ነበረ። ከንጉሱ በታች እንግዲህ ብዙ ሰዎች ይሰሙት ያደምጡት ነበረ ማለት ነው። ይሄ ሰው አንድ ችግር ነበረበት። ሶስተኛ ላይ የተቀመጠው ያ ነው። ነገር ግን ይላል አሁን እንዲህ ቢሆንም በንጉሱ የተወደደ በመሪው ፊት የተወደደ ሰው ቢሆንም ጽኑና የማይወላውል አቋሙን የማያወላዳ ቀጥ ያለ አቋም ያለው ጠንካራ ሰው ቢሆንም ኃይለኛ ቢሆንም የሚፈራና የሚከበር ሰው ቢሆንም ነገር ግን ይላል ይህ ሰው ለምጻም ነበረ ይላል መጽሐፍ ቅዱስ። ይህ ሰው ለምጻም ነበረ። አያችሁ ይህ ሰው ምንድን ነበረ? ለምጻም ነበረ። ከዕለታት አንድ ቀን ከሶሪያ ሀገር እና በዚሁ በእስራኤል ሀገር በነበረው በድንበር ግጭት አንድ ነገር ተከሰተ እና አደጋ ጣዮች ሹልክ እያሉ አደጋ የሚጥሉ ተደብቀው መጥተው አንድ መጥፎ እርምጃ ወስደው ሰው ጎድተው የሚሄዱ ማርከው የሚሄዱ አደጋ ጣዮች መጥተው እንዲህ እንዳደረጉ መጽሐፍ ቅዱስ ይናገራል። ምርኮ ማረኩ፣ ከብት ይዘው ሄዱ፣ የቻሉትን ገደሉ፣ ያልቻሉትን አቆሰሉ፣ የሚያወድሙትን አወደሙ፣ ምርኮም ይዘው ሄዱ ይላል እና ይቺ ሴት በዛን ጊዜ የተገኘች ናት። አሁን ምጠቅስላችሁ እና ከተማረኩ ሴቶች መካከል አንዲቷ ሴት በምርኮ ሄዳ ስለነበረ ሶሪያ እስራኤላዊ ሴት ናት። በምርኮ ወደ ሶሪያ ስለተወሰደች እንደ እድል ሆኖ እንደ እጣ ሆኖ ንዕማን ቤት ሰራተኛ ሆነች። የንዕማን ቤት አገልጋይ ሆነች። የንዕማንን ሚስት ታገለግላት ነበረ ማለት ነው እና ሲከፋፈሉ ይቺ እስራኤላዊት ወጣት ቆንጆ ወደነ ንዕማን ቤት ትገባለች። ስትገባ ጌታው የሴትዮዋ ባል የእመቤቲቱ ማለት ነው ለምጻም ነው። እሷ እስራኤላዊት ናት። ለምጽ እንዴት እንደሚነጻ፣ ለምጽ እንዴት እንደሚመጣ፣ ለምጽ መነሻው ምን እንደሆነ በሚገባ እስራኤላዊ ሴት ስለሆነች በመጽሐፍ ቅዱስ በብሉይ ኪዳን ታሪኩን
የት መጣ ይትባሃሉን ሁሉ ታውቃለች። እቺ የተማረከች ሴት ማለት ነውና መኖር ትጀምራለች። ተማርካለች ንጻ አስክትወጣ ድረስ ያው የግድም አገልግል አለባትና ከእቤቱ እመቤት ከንዕማን ጋራ ተግባብታለች። በጣም ጥሩ እየሰራች ነው ያለችው። በሶሪያዋን ህግ የሚከፈላት ነገር ይከፈላታል። ለቤተሰቦቿም ደብዳቤ እንዲላክ በህይወት እንዳለች እንዳልሞተች ይነገራል። ከተወሰነ አገልግሎት በኋላ እንደሚለቋት ተስፋ ሰጥተዋታል። ወደ ሀገሯ እንደሚሸኟት ተስፋ ሰጥተዋታል። እስከዛ ድረስ ግን በቅንነት በታማኝነት እንድታገለግል ታዛለች። እያገለገለች ነው እና ከዕለታት አንድ ቀን ይቺ ሴት የንዕማንን ሚስት እያገለገለች ነው የምትኖረው እና በጦርነት የተማረከ ስለማይገደል በክብር ይቀመጣል። በክብር አስቀምጠዋታል። እንግዲህ ምርኮኛ እጅ ያነሳ ሰው አይነካም፣ ነውር ነው። እኛ አሁን የምንሰድባቸው እኛ አሁን የምናዋረዳቸው ነገስታቶቻችን እኮ በስማቸው እኮ ትልቅ ስራ ይሰራ ነበረ። በተለይ አባቶች ትመሰክሩልኛላችሁ፣ እውነት እናገራለሁኝ። በሚኒሊክ አምላክ ከተባለ ሁለት የሚጣሉ ሰዎች ቀጥ ብለው ይቆማል። ጦር የተማዘዙ ሰዎች ቀጥ ብለው ይቆማል። ምክንያቱም አንድ ሰው በመሃል ገብቶ በሚኒሊክ አምላክ የሚኒሊክን አምላክ ስም ከጠራ ይቆማል። አንድ ሰው መጥቶ በኃይለ ስላሴ አምላክ ካለ የሚገዳደሉ ሰዎች የሚጣሉ ሰዎች ባልና ሚስቶች የሚሆኑ ጎረቤታሞች የሚሆኑ በጸብ የሚፈላለጉ በግድያ የሚፈላለጉም ቢሆን በአጼ ኃይለ ስላሴ አምላክ ከተባለ ቀጥ ሁሉም ይጥላል። ሁሉም ወደ ሽምግልና ነው የሚሄዱ። መሳሪያውን በትሩን ነፍጡን ይጥላል እና በትሩን ይጥላል። ክብር ነበራቸው። ዛሬ ያው እንግዲህ መቼስ እኛ በስማቸው መኩራት ሲገባን እያፈርን እናዋረዳቸዋለን። ይሄ ነው እየሆነ ያለው። በጣም ያሳፍራል፣ ያሳዝናል። እግዚአብሔር ልቦና ይስጠንና ይቺ ሴት በምርኮ የተገኘች ናት። ተከብራን የተቀመጠችው አልተገደለችም። ምክንያት ምርኮኝነት ክብር አለው። አንድ ሰው እጁን ሲሰጥ ተውኝ፣ ማሩኝ፣ በእግዚአብሔር ይሁንባችሁ፣ በፈጣሪ ይሁንባችሁ ሲባል በጣም ምህረት ይደረጋል። እጁን ከሰጠ ካጎነበሰ ከተንበረከከ ተመልከቱ። እና ዛሬ ግን ሴት ልጅ የዘጠኝ ወር እናት ይኸው በተሸከምኩት ማህፀን ብላ ስትለምን ተንበርክካ እየተገደለች እያየ ይህን ማውራት ሰቀጥታል። እና የሆነብን ነገር የደረሰብንን መከራ ስናስበው በቃ እበዱ በዱ የሚያሰኝ ነገር ነው። ጨርቃችሁን ጥላችሁ ሂዱ የሚያሰኝ ነገር ነው ወገኖች። ግን እግዚአብሔር ይፈውሳል ብዬ ተስፋ አረጋለሁ። መቼስ ወዴት እንሄዳለን? ወዴት እንገባለን ወገኖች? እና ይሄን ክፉ ነገር እየሰማን እንድንኖር እግዚአብሔር ፈቃዱ ከሆነ ይማረን ነው። ከባድ ነገር ነው። በጣም በጣም ከባድ ነው። ሰውነት ይሳቀጣል፣ ያቃጥላል። እኔ ያው ወንዱ እንኳ አልቻልኩም። እንኳን ሴቶች እናንተ እንዴት እንደምትሆኑ አምጣችሁ የወለዳችሁ ምጥን የምታውቁ ሰዎች ቺናት እንዴት ህይወቷ እንዳለፈው ስንሰማ መቼስ መፈጠር ያስጠላል። ሰው ባልሆንኩም ያስብል ነገር አለ። እና ወገኖች ኢትዮጵያ ውስጥ የመጣውን ነገር ያለ እግዚአብሔር ቢፈውስ የለም። እና እግዚአብሔር ይፈውሳት፣ ሀገራችንን ይማረን። ግን ባህላችን ምን ያህል እንደጠፋ፣ ምን ያህል እንደወረድን፣ ምን ያህል እንደዘቀጥን በቃ በየትኛውም እምነት ውስጥ የነበረ መከበር በጣም ተንዶ ፈርሶ በጥቂት ጥቅመኞችና ፖለቲከኞች እግዚአብሔር እንደው በእውነት በተጣላቸው ሰዎች ኢትዮጵያ እንዲህ እንድትመሰቃቀል እንዲህ መቅኖቢስ እንድትሆን ያለ ታሪኳ ታሪክ እንዲሰጣት ያለ ባህሪዋ ባህሪ እንዲወጣላት የተደረገችው ይቺ ሀገር በእውነት የምህረት የይቅርታ እንግዳ ተቀባይ የነበረች ሀገር አብረውን በመብላት የምትታወቅ በጋራ እድር በጋራ እቁብ በጋራ መቃብር በጋራ ደስታ የምታደርግ ሀገር እንዲህ መሆኗ የከፋ ሀዘን አምጥቶብናል። እና ያለ እግዚአብሔር ምህረት ስለሌለ እግዚአብሔር ኢትዮጵያን ይፈውሳት ይማራት። ከኔ ጋር አሜን በሉ። አሜን ነው። ከዛ ይቺ የተማረከች ምርኮኛ ሴት ቤቱን ለምዳለች እና አሁን ጨዋታ ወግ የእነሱን ባህል መለዋወጥ አለና ከቤቷ ከንዕማን እመቤት ምስት ጋራ ለእሷ እመቤቷ ናት ያወራሉ። ከዛ እመቤቷን ጌታዬን ሳያቸው በጣም ያሳዝኑኛል፣ ይሄ ለምጽ እንዴት እንደያዛቸው አላውቅም፣ ታሪኩን ትነግርኛለች ብላ ጠይቃታለች። ታሪኩን ትነግራታለች። ግን እኮ በጣም በእስራኤል ምድር ላይ በእኔ ባለውበት ሀገር ላይ እንደውም በተለይ በሰማሪያ ከነቢዩ ፊት ቢደርስ
እግዚአብሔር ሊፈውሰው ይችላል። ታላቅ ነብይ እኮ አለንኛ ኤልሳ የሚባል ከሱ በፊት የነበረው ኤልያስ በእሳት ሰረገላ ወደ ሰማይ አድርጓል። እሱ ከሄደ በኋላ ደግሞ መጎናጸፊያውን ሰጥቶት ሁለት ጥፍ ጸጋው የተጎናጸፈው ያደረበት ኤልሳ ደግሞ አለና ደው ኤልሳን እኮ ቢያገኘው ባለቤትሽ ጌታችን እንደው በእውነት ይፈወስ ነበር። ወደ ሰማርያ ሄዶ ኤልሳን ቢያገኘው የእግዚአብሔርን ነቢይ የእግዚአብሔርን ሰው ኤልሳን ቢያገኘው ይፈውሰው ነበር። እና በጣም በሱ ተአምራት አምናለሁ። ብዙ ድንቅ ድንቅ ነገሮችን ያደርጋል። እኔ ወደዚህ ከመማረኬን በፊት ብዙ ሰምቻለሁ፣ ስለሱ ብዙ አይቻለሁና ደው ይሄንን እድል ቢያገኝ ቢሄድ ጨክኖ ሊፈወስ ይችላል ብላ ትናገራለች። እመቤቲቱ ደግሞ ይህን ስትሰማ ማታ ደግሞ ለንህማን ለባሏ እቺ እኮ የተማረከች እስራኤል ሴት እኮ እንዲ አለችኝ እና በእውነት እኮ አይታወቅም የእግዚአብሔር መንገድ እና እስቲ አንተም አስብበትና ተጓዝ ትለዋለች። በዚህን ጊዜ ምንድን የሆነው ንህማን ገብቶ ለጌታው ይናገራል። ሚስቱም ስትነግረው ከእሷም ይህን ነገር ሲያረጋግጥ ንህማን ጌታው ጋር ሄድና ዋናው የሶሪያ ንጉስ ጋር ሄደው የሶሪያ ንጉስ ባለፈው ማርከን ያመጣናት ልጅ ሴቷ እስራኤላዊቷ በሀገራቸው ሰማሪያ አካባቢ እዛ በቀርሜሎስ ተራራ አካባቢ ነው የሚኖረው። የኤልያስ ደቀ መዝሙር የነበረው ታላቁ ነቢይ የሆነው አሁን ኤልሳ ይፈውሳል ያድናል ብለውኛል እና ወደ እሱ እባክህ እንድሄድ ፍቀድልኝ፣ የፈቃድ ጊዜ እንድሰጠኝ ፈልጌ ነው ሲለው ያ የሶርያው ንጉስ ደግሞ የንዕማንን መፈወስ በጣም ይጓጓና ይመኝ ስለነበረ ሁሌ ሲያየውም እየወደደው እያከበረው እያደነቀው በለምጽ መመታቱ ሁሌ ያስከፋው ያስቆጨው ስለነበረ አላቅማማም። የሚገርማችሁ ነገር ነው፣ ወዲያው ደብዳቤ ጻፈ ለእስራኤሉ ንጉስ፣ ወዲያው ደብዳቤ ጻፈለት። ተመልከቱ፣ ደብዳቤ ጻፈለት። እንደዚህ ወታደሬን የወታደሩ አለቃ ኢታማዦር ሹሜ ልክ ያለውኝ በለምጽ ተመቷል እና አንተ አካባቢ የሚፈውስ አለ ተብሏል እና እባክህ ሁሉን ነገር አመቻችተህለት፣ ጓደኛሞች ነን እንግዲህ እሱም ንጉስ ነው ይህም ንጉስ ነው፣ አስተካክለ የሚሆነውን ነገር አድርግለት ብሎ ደብዳቤ ይጽፋል። ይሄም ብቻ አይደለም፣ ይገርማችኋል። የሶሪያው ንጉስ ንዕማን ጉዞ ከማድረጉ በፊት ለእስራኤሉ ንጉስ ደብዳቤ ይጻፍለታል። ከደብዳቤው ጋር ደግሞ ይዞት የሚሄደውን ነገር ይሰጠዋል። ንጉሱ ነው የሚሰጠው፣ የሶሪያው ንጉስ ለእስራኤሉ ንጉስ እንዲያስረክብ ማለት ነው። ምን ተሰጠው ለንዕማን ይዞት የሚሄደውን? አንደኛ 10 መክሊት ብር፣ በዛን ጊዜ ትልቅ ብር ነው። 10 መክሊት ብር በጣም ከአንድ ዓመት በላይ የአንድ አውራጃ የአንድ ግዛት ቀለብ የሚችል ገንዘብ ነው። ቀላል ብር እንዳይመስላችሁ እና 6000 ወርቅ 6000 ወርቅ ሲባል ግራሙን ነው። በ6000 ግራም ትልቅ ነው በእነሱ 6000 ግራም ወርቅ ያንን። እንደገና ደግሞ 10 መለወጫ ልብስ በእጁ ወሰደ ሰጠው። 10 መለዋወጫ ልብስ ማለት አንድ አይነት የሆኑ ከስርዋስ ቀሚስ ጋራ፣ ከሱሬ ጋራ፣ ከመጎናጸፊያ ጋራ 10 ቅያሬ ልብሶች የተለያዩ ከለር የሆኑት ታሽገው እነዚህ ለንጉሱ እንዲቀርቡለት እንግዲህ ንዕማን እንዲፈወስ ገጸ በረከት ማቅረቡ ነው። አዎ ወደ እስራኤል ሲሄድ እንክብካቤ እንዲደረግለት ነው። የሶሪያው ንጉስ መከላከያ ሚኒስቴር ነውና የመጣው ተንከባከቡት ብሎ ንጉሱ መመሪያ ሰጥቶ ወደሚፈወስበት ቦታ እንዲያደርሰው ነው፣ እንክብካቤ እንዲደረግለት ነው። ከዛ ለእስራኤል ንጉስ ይህ ደብዳቤ ሲደርስ ባሪያው ንዕማንን ከለምጹ ትፈውሰው ዘንድ እንደደረሰው እወቅ የሚል ደብዳቤ ተሰጠው። በእስራኤል ንጉስ ደብዳቤው ተነበበ። እሱ ግን በጣም ተቀየመ፣ ቅር አለው። ምክንያቱም እንዴት ነው እኔ ነኝ እንደምፈውሰው እኔ ንጉስ ነኝ እኔ አልፈውስ ብሎ ለምንድን ነው ይሄ ንጉስ እንደዚህ የሶሪያው ንጉስ እንደዚህ የሚጽፍብኝ? ጸብ ነው እንደሚፈልገው ከእኔ ጋር? እኔ ንጉስ እንጂ አማልክት አይደለሁ፣ ነቢይ አይደለሁ፣ ጻድቅም አይደለሁ፣ የእግዚአብሔር ነቢይም አይደለሁ፣ ከእግዚአብሔር አገልጋዮች ከቅዱሳኖች ውስጥም አይደለሁ። እኔ ንጉስ ነኝ የእስራኤል፣ መፈወስ አልችልም፣ ማዳን አልችልም፣ የክህነት ስራ የለኝም። ለምን እንደዚህ ይጽፍብኛል? የጸብ ምልክት ነው ብሎ ያጉረመርማል። ልብሱን ቀደደ ይላል መጽሐፍ ቅዱስ። እንደውም ተበሳጨ ነው የሚለው። ምን ማለት ነው እንደዚህ ከንግስና? እኔ ስለ ንግስና፣ ስለ ወርቅ፣ ስለ ብር፣ ስለ ጦር ቢጠይቀኝ የምችለውን አደርጋለሁ እና እንዴት ለምጽን ፈውስ ብሎ ይልክብኛል አለ። ይሄን ጊዜ ንዕማን
ይሄንን ድብዳቤ ይዞ ሰውየው የእስራኤል ንጉስ እንዳቆረፈ እንደተቆጣ ሲሰማ ያው መሸማቀቅ አይቀርም ይደነግጣል። ድብዳቤው ግን እርዳው ነው የሚለው ያንን እሱ በሌላ በራሱ ተርጉሞ ተበሳጭቷል። የሆነው ነገር ምንድነው እሱ የእስራኤል ንጉስ እንዲህ ሲበሳጭ ኤልሳ ይሰማና ለምንድን ነው የምትበሳጨው? ምን ያበሳጫል? የሶሪያ ንጉስ እኮ በማርያ ነብይ እንዳለ ያውቃል እኔ እንዳለሁም ያውቃል። ስለዚህ አንተን ልብስህን የሚያስቀድድ የሚያበሳጭ የሚያስቆርፍ የሚያስቆጣ የሚያበግን ነገር ሊኖር አይገባም። በቃ አንተ ፈውስ አልተባልክም፣ አመቻችለት ነው የተባልከው። እና በሀገርህ ነውና ይሄ ድህነት ያለው ፈውሱ ያለው ሁሉን ነገር አሟላለት። የት እንደሚሄድ ወዴት አቅጣጫ እንደሚሄድ ማጋ እንደሚሄድ ከነማጋ እንደሚሄድ አንተ መሪ ነህ ንጉስ ነህና እንድታመቻችለት ነው እንጂ እንደማትፈውስ እሱም ያውቃል። ስለዚህ አምጣው ወደ እኔ ላከው የመጣልህን እንግዳ ይለዋል። እና በዛን ጊዜ ኤልሳ ይህን ትእዛዝ ሲናገር ለንጉሱ፣ ንጉሱ ደግሞ የእስራኤሉ ንጉስ ንዕማንን በፈረሱና በሰረገላው አድርጎ ወደ ኤልሳ ቤት ይልከዋል። ያው ኤልሳ ያለበት ቦታ ይታወቃል። በራሱ ፈረስ በራሱ ሰረገላ እንዲመጣ ይደረጋል። እዛ ከደረሰ በኋላ የሚሆነውን ነገር ነው አሁን የምንመለከተው ማለት ነው። ንዕማን ኤልሳ ቤት ደረሰ። በራፉ ላይ ቆመ፣ ሰገደ፣ እጅ ነሳ። የእግዚአብሔር ነቢይ ነው ተነግሮታል፣ አወቀው፣ አክብሮ እጅ ነሳው። ኤልሳም አየው፣ ያሳዝናል። ከእግር ጥፍሩ እስከ ራስ ጸጉሩ በለምጽ የተመታ ሰው ነው፣ የተጎዳ ሰው ነው። ዥንጉርጉር መልክ ነው ያለው፣ ለማየት ያስፈራል። ሰውነቱ ተጠባብሷል። ገልጦ አሳየው፣ ፊቱ ሰውነቱን በሙሉ ጀርባውን ዞሮ አሳየው። በጣም አዝኖለታል። የኤልሳ ማየት ግን የኤልሳ እሱን በአይኖቹ መመልከት ግን የእግዚአብሔር ምሕረት ሆነለት። እያችሁ ይሄ ነው ፈውስ የሚመጣው። እግዚአብሔር እንዲህ ነው በቃ በልጆቹ በባሪያዎቹ በነቢያት በቅዱሳን በጻድቃን በሰማዕታቱ ስራ የሚሰራው የሚደነቀው እግዚአብሔር፣ የሚያድነው እግዚአብሔር፣ የሚፈውሰው እግዚአብሔር፣ የሚምረው እግዚአብሔር እጁን ምሕረቱን ፈቃዱን በጎ ሐሳቡን በቅዱሳኑ ላይ ያሳርፋል። ስለዚህ አሁን የነቢዩ የኤልሳ ድርሻ የእግዚአብሔርን ምሕረት በአካል ግዙፍ በሆነው ሰውነት ስጋ ማስተላለፍ መስጠት ነው እና በእግዚአብሔርና በለምጻሙ በንዕማን መካከል ሆኖ የማማለድ ስራ መስራት፣ የማስታረቅ ስራ መስራት። እግዚአብሔር ሆይ ይሄ የሶሪያው ንጉስ መከላከያ ሚኒስቴር ኢታማጆር ሹም ነው። ንጉሱ ይወደዋል፣ ህዝብም ይወደዋል፣ ሚስቱ ተወደዋለች፣ ትዳሩን አክባሪ ነው። አሁን ደግሞ በምርኮ የወሰዳቸው ሰዎች አሉ። እኛ መልካም እናርግና እንላክለት፣ በምርኮ የወሰዳቸውን በሙሉ ይመልስልናል። ስለዚህ እንፈውስ ብሎ ወደ እግዚአብሔር ይጸልያል ኤልሳ። ይህን ነው የሚያደርገው። እናንተ ሳትማርካችሁ የማረካችሁትን ሳታምጡ ቅድመ ሁኔታ ሁሉ አላስቀመጠም። ተመልከቱ፣ ኤልሳ የሚደነቀው በሙሉ ሴቶቹን አምጣ፣ የወሰዳችሁትን በጎች ተኩ፣ በሬዎችን ተኩ፣ እርሻውን ተኩ፣ እህሉን ተኩ አላለም። በገደላችኋቸው ሰዎች ልክ እኛ ምን ገላለን አላለም። ፈወሰው፣ ሊፈውሰው ነው። የእግዚአብሔር ምሕረትና ቸርነት እንዲያድርበት ያደርገዋል። እና ከዛ በኋላ ንዕማንን በማጽናናት በማረጋጋት ኤልሳ ወደ ፈውስ መርሃ ግብሩ ይወስደዋል። እንዴት እንደሚፈወስ አቅጣጫውን ትራኩ ላይ ያስገባዋል ማለት ነው። እና ምንድን ነው የሚሆነው? ንዕማንም በፈረሱ ደረሰ፣ ደጃፉ ላይ ቆመ። ኤልሳ አገኘውና ሙሉ ለሙሉ እንዳልኳችሁ ካየ በኋላ መከላከያው የሰራዊት አለቃ ንዕማን ይለዋል። አቤት ይለዋል። ትፈወሳለህ፣ እግዚአብሔር ይምርሃል፣ ቃል ወስጃለሁ ከእግዚአብሔር፣ እግዚአብሔር እንድትማር እንድትፈወስ ፈቃዱ ነው። ስለዚህ ማዝህን በሙሉ ተግባራዊ አድርግ ይለዋል። ይህ ከባድ ቋንቋ ነው። ማዝህን ተግባራዊ አድርግ፣ የምልህን አድርግ ነው ያለው። ምክንያቱም ኤልሳ የእግዚአብሔር ነቢይ ነው፣ እግዚአብሔርን አገልጋይ ነው። እግዚአብሔር ስራ ያለውን ይሰራል፣ አድርግ ያለውን ያደርጋል። ስለዚህ ኤልሳ መከበር ነው ያለበት። ከዛ ምን ይለዋል? በዮርዳኖስ ወንዝ ውስጥ ትገባና ሰባት ጊዜ ታጠብ ይለዋል። ሰባት ጊዜ ብቅ ጥልቅ እያልክ ታጠብ ይለዋል።
ለምን ሰባት ጊዜ አለው? ሰባት ራሱን የቻለ ብዙ ዘርፈ ብዙ ትርጉሞች አሉት። እሱ ራሱን አንድ የቻለ ጥናት ነው። ከጀመርነው አንወጣበትም አንዘልቀው። እግዚአብሔር ከፈቀደ ስለ ሰባት ቁጥር ብዙ መማር እንችላለን ወደፊት ማለት ነው። ምክንያቱም ማአት ነው ሰባቱ ሊቃነ መላእክ፣ ሰባቱ ዓለማት፣ ሰባቱ ስልጣና፣ ሰባቱ አብያተ እልፍ ነው ልነግራችሁ አልችልም። እና ሰባት ግን አንድ ሰባት የፍጹምነት መልክ የእስራኤላውያን መቅረዝ ቁጠሩት ሰባት ነው። መቅረዛቸው ሰባት ነው። ዘወትር የማይጠፋው መቅረዛቸው ቁጥሩ ሰባት ነው። ሰባት ናቸው የሚነዱት። ያ የፍጹምነት ምልክት ነው። ያ የቅድስና ምልክት ነው። ያ የሰማያዊነት ምስጢር መገለጫ ነው። ሰባት የፍጹምነት የተቆረጠ የተወሰነ ነገር ከእግዚአብሔር የተላከ ነገር መገለጫ ነውና ሰባት ጊዜ ታጠበ ዮርዳኖስ አለ። ንዕማንን አስከፈው። ይገርማል። የማያውቅ ሰው ችግሩ ይሄ ነው። ስለ በረከት የማያውቅ ሰው ችግሩ ይሄ ነው። መታዘዝን የማያቅ ሰው ችግሩ ይሄ ነው። አምልኮተ እግዚአብሔር ውስጥ ሰርጾ ያልገባ ሰው ይሄ ነው። ጣዖት የሚያመልኩ ሰዎች ግራ የሚጋቡት ይኸውላችሁ፣ በሞኝነት ነገር ውስጥ ማለፍ አይችሉም። ለእነሱ የሚመስላቸው ሌላ ነው። ምክንያቱም እምነት ነው ሞኝነትን ወደ ህይወት የሚቀይርላችሁ። አሁን እምነቱን ስትተባበሱ ሞኝነት ይመስለዋል ለማያምን ሰው። ለሚያምን ሰው ግን ፈውስ ያገኛል። ጸበሉን ስጠጡ ምንድን ነው ውሃ አይደለም እንዴ? ከኮስኮ ገዝተን የምንጠጣ ውሃ አይደለም ሊላችሁ ይችላል። ግን ጸበሉ እንዴት እንደተገኘ፣ ጸበሉ ምን አይነት ጸሎት እንዳረፈበት፣ እንዴት እንደተባረከ፣ ካህናቶቹ እንዴት እንደባረኩት፣ በቅዳሴው ምን ያህል ሰዓት እንደተባረከ የሚያውቅ የሚረዳ ግን ሰማያዊ የሆነ መጠጥ ነው። ፈውስ ያለበት ጸበል ነው። ረድኤት ያለበት ጸበል ነው። በሽታዬን ይፈውስልኛል፣ ምህረት ያመጣልኛል፣ ከእግዚአብሔር ጋር ያገናኝናል ብለን በእምነት ለምንጠጣው ሰዎች ግን በሽታችንን ይፈውስልናል፣ ኃይል ይሆንናል። አያችሁ፣ ጸበሉን ለሚያምኑበት ነው። እና ይሄ ጣዖት አምላኪ ስለሆነ የንጉሱ የሰራዊት አለቃው ንዕማን ሌሎች አማልክት ተከታዮች ስለነበረ በቃ ተበሳጨ። በዮርዳኖስ ታጠብ። ምክንያቱም አንደኛ እሱ ይሄን አልጠበቀም። እሱ የጠበቀው ምንድን ነው? እሱ ኤልሳዕ ይመጣና በቃ ከለምጹ እንዲህ አድርጎ ይፈውሰኛል፣ እንዲህ አድርጎ ያናግረኛል፣ ይዳስሰኛል፣ ይሄን ተቀባ ይለኛል፣ ይሄን እንደዚህ አድርግ ይለኛል ብሎ ነው የሚጠብቀው እሱ። ኤልሳዕ ግን ሰባት ጊዜ ተጠመቀ። ንዕማን አኮረፈ፣ ተቆጣ፣ ፊቱ ሁሉ ተለዋወጠ። በእግዚአብሔር ነቢይ ፊት በኤልሳዕ ፊት ማሳየት የሚገባውን ፊት አሳየ፣ ተቆጣ። ከምኔው ከኤልሳዕ ተለይቶ ሰረገላው ላይ ተቀምጦ ወደ ሀገሩ እንደሚገባ አሰበ። ከምኔው እንደሚለቀው አሰበ። በቃ እንደ ናቀው እንደ ከንቱ ሰው እንዳየው ባለስልጣን እንደሆነ እንዳላከበረው ቀሚስ የለበሰ ሸበጥ ያደረገ አንድ ጸጉር የሌለው ከኋላ ብቻ ትንሽ ጸጉር ያለው መልከኛ የሆነ ሰው እንዳዋረደው ተገመተ። በሰው ሀገር መጥቼ ተዋረድኩ አለ ውስጡ። ምክንያቱም የኤልሳዕ ንግግር መረረው፣ ሬትሬት ያለው አስከፋው፣ አስቀየመው። ተመልከቱ፣ ምክንያቱ ምንድን ነው ቢባል ደግሞ ነግራችሁ ነው። ያ በጣም ተቻኮለ። ሰረገላዬን አምጡልኝ አለ። ወደ ሰረገላው ሄደ፣ ወደ ፈረሱ ሄደ። በቃ ሰላምም ደህናውንም እግዚአብሔር አክብር እንኳ አላለውም። በቃ ዝግት አድርጎት ኤልሳዕ ተነስቶ ወደ ሰረገላው ሄደ። ምክንያቱም ኤልሳዕ የእግዚአብሔርን ምሕረትና ቸርነት አውርዶለታል። መቀበል አለመቀበል፣ እሺ ማለት እምቢ ማለት የእሱ ፈቃድ ነው። ለዚህ ነው መጽሐፍት እጅህን ወደ ወደድከው ስደድ፣ እኔ እሳትና ውሃ አቀረብኩልህ። እሳቱን ነው የምትፈልገው በእጅ መንካት ወይስ ውሃውን ነው መንካት የምትፈልገው በእጅ? ምረጥ ወደ ወደድከው። አቅረብኩ ለከ እሳተ ወማየ ደይ እዴከ ሀበዘ ፈቀድከ፣ እኔ አቀረብኩልህው እሳቱንም ውሃውንም መቃጠያውንም መፈወሻውንም መርዙንም መድኃኒቱንም። እጅህን ግን ወደ ወደድከው ምረጥ። ምርጫ ነው። ክርስትና ምርጫ ነው። ሃይማኖት ምርጫ ነው። አምልኮ ምርጫ ነው። ከሰይጣን እግዚአብሔር እንደሚበልጥ
በሚሊየን በሚሊየን ጊዜ አምነን የምንቀበለው እውነታ ነው። አያችሁ፣ ከጣዖት አምልኮ እግዚአብሔርን መከተል እግዚአብሔርን ማምለክ ብልጫ መሆኑን አውቀን ያማልክት አምላክ የጌቶች ጌታ የንጉሶች ንጉስ የሃያላን ሃያል አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን ነው የምንሰግድለት። ሁሉ ጉልበት ሁሉ ለአንተ ለስም ይንበርከክ ይስገድ ምንለው አምላካችን። ስለዚህ ኤልሳና ንዕማን ጋራ ያለ መግባባት ተፈጠረ። አያችሁ፣ ይሄ ችግር የኤልሳ አይደለም የንዕማን ነው። የሰራዊት አለቃ የወታደሮቹ አለቃ የንዕማን ችግር ነው። ምክንያቱም እሱ የጠበቀው ነገር አልሆነም። እንዳልኳችሁ እጁን ዳሶ የሆነ ነገር ተቀባብሎት እንካ ደግሞ ልብስን አውልቅና ይሄን ተቀባብሎ በእጁ ነካክቶት በሆነ ነገር ቀባብቶ የሚፈውሰው ነው የመሰለው። ሄደ ወንስ ተጠመቅ ታጠብ ይለኛል ዮርዳኖስ 7 ጊዜ እኔ ምን ቸገረኝ ብሎ ይመጣል። ከዛ የሆነውን ነገር እንመልከት። ስጋህም ይፈወሳል አንተም ትነጻለህ። ማ ኤልሳ ሄደህ 7 ጊዜ ተጠመቅ፣ 7 ጊዜ ታጠብ፣ ብቅ ጥልቅ በል፣ ሰውነትን በሙሉ ንከረው፣ ውስጥ እየገባ ውጣ ዮርዳኖስ፣ አንተ ትፈወሳለህ፣ ለምጽህም ሁሉ ይነጻል። ይሄ የቆሰለው የሸተተው አያ ሰውነትህ ሰው ፊት መቆም የከለከለ ሰውነትህ ይፈወሳል፣ አንተም በሰላም በጤና ንጹህ ትሆናለህ። ና በቃ ባለቤትህም አትጸየፍህ፣ ሰውም አይጸየፍህ፣ ሰው ሲያይ ከንፈር የማይመጥልህ ትሆናለህ። ምክንያቱም ለምጻሞች በሙሉ ከንፈር የሚመጠጥላቸው ነው። አሳዛኝ ናቸው። በእስራኤል በጣም ያሳቅቃል። ይሄ ስልጣን ስላለው ነው፣ ተወዳጅ ስለሆነ ነው እንጂ ሌሎች ቢሆኑ ከከተማ ውጪ እንዲኖሩ ነው የሚፈቀድላቸው። ይሄ ግን በጣም ጀግና ወታደር ስለነበረ ስለሚፈለግ ከነ ለምጹ ፊቱ ብቻ ተሸፋፍኖ የወታደር ልብስ እየለበሰ ንጉሱ ፊት ይቀርብ ይወጣ ነበረ እና በዚህ ምክንያት አኮረፈ። እንግዲህ ኩርፊያውን እንመልከት። አንደኛ ምን አለ ንዕማንም ቁጣው እንዴት ተመጣ፣ ብስጭቱ እንዴት መጣ፣ ያን ልነግራችሁ ነው። እኔ የጠበቅኩት እንደዚህ አይደለም፣ እኔ የገመትኩት እንደዚህ አይደለም። አይዳስሰኝም እንዴ? ልብስን አውልቅ ልንካው አይለኝም እንዴ? እኔ እኮ በእጁ መስሎኝ ነው፣ በሆነ ነገር እኮ የሚቀባኝ ነበር የመሰለኝ፣ በራሱ ተአምራት አድርጎ የሚፈውሰኝ ነው የነበረኝ። ዮርዳኖስ ታጠብ ይለኛል፣ እኔ ወንዝ አጣው እያለ እንግዲህ አሁን ምክንያቶች ሊደረድር ነው። 3 ምክንያቶች ያቀርበዋል ንዕማን። እሱን ላሳያቸው። አንደኛ ወደ እኔ የሚመጣ መስሎኝ እንጂ እሱ ተከትሎትም ዮርዳኖስ አይመጣም። ኤልሳ ሂድ ነው ያለው። ኤልሳ ቤቱ ነው የሚሆነው፣ አብሮትም አይከተልም። ና እንሂድ ዮርዳኖስ ቢለው እንኳ ትንሽ ሊሰማው ይችል ነበር። አብሮኝ ነው አለ የሚሄደው፣ መጨረሻውን አያለው ነው። ኤልሳ ግን ያለው ሂድ እና 7 ጊዜ ብቅ ጥልቅ ብለህ ታጠብ። ትእዛዝ ነው የሰጠው፣ አብሮት አልተከተለም። ሰራተኛ አብሮት ዮርዳኖስ የሚወስዱት ሰዎች መድበውለታል። ይሄ አብሮት ሄደ ያሳያሉ። ከዛ የሆነውን ነገር ወደ እኔ የሚመጣ መስሎኝ እንጂ አለ። ሁለተኛ ደግሞ ቆሞም የአምላኩን የእግዚአብሔርን ስም የሚጠራ ነው። እኔን ተንበርከክ ብሎኝ ወይም እዚህ ጋር ቁም ብሎኝ ወደ አምላኩ ወደ እግዚአብሔር ጸሎት አድርጎ ለእኔ የሚፈውስ ጨርሷል እኮ እሱ ምህረት ተቀብሎለታል፣ ፈውስ ተቀብሎለታል፣ ይቅርታ ተቀብሎለታል፣ ከለምጹ መፈወስን ተቀብሎለታል፣ ሁሉን አድርጎለታል፣ ጨርሷል። ኤልሳ የቀረው ነገር የለም፣ መታዘዝ ብቻ ነው የቀረው። መታዘዝ ነው እሱ ሰጥቶታል። አሁን አልታዘዝም እያለ የአምላኩን የእግዚአብሔርን ስም የሚጠራ መሰለኝ፣ ከእኔም ጋር አብሮ የሚሄድ መሰለኝ አለና ምክንያት አቀረበ። ሶስተኛው ደግሞ የለምጹንም ስፍራ በእጁ ዳሶ የሚፈውሰኝ መሰለኝ። በእጁ የዳሰሰ ለምጾቼን አንገቴ ስር ያለውን ፊቴ ላይ ያለውን በሆዴ ላይ ያለውን በጀርባ ላይ ያለውን ታፋዬ ላይ ያለው እግሮቼ ላይ ያሉትን በሙሉ እየዳበሰ በሆነ ነገር በቅባትም በሱ በሚያውቀው ነገር የሚፈውሰኝ በእጁ የሚዳሰሰኝ ነበር የመሰለኝ አለ። አኮረፈ ማለት እነዚህ ናቸው ምክንያቶቹ። ከዛ በኋላ ለዚህም አለ የደማስቆ ወንዞች አባናና ፋርፋ። አያችሁ፣ አባናና ፋርፋ መጡ። አባናና ፋርፋ ጥጥ የመሰሉ ወንዞች ናቸው። ያው ከላይ ከጅረት የሚወርዱ ወንዞች ናቸው እና ወደ ትልቁ ይቀላቀላሉ። ሰውነት የሚፈወስ የሚታጠቡባቸው ንጽህናቸውን የሚጠብቁባቸው እንዴት ያሉ እነሱ አሉ አይደል እንዴ? ውሃም ያድነኝ ከሆነ በመነከር ብቅ ጥልቅ በማለት የምፈወስ ከሆነ እዛ ሞልቶልኝ ለሀገሬ
አጥቼንን የመጣሁት? አዎ በደማስቆ ያሉ ወንዞች ስንት ናቸው? እና አባናና ነፋርፋ ይሏል። ተመልከ እና አባናና ነፋርፋ አሉ አይደል እንዴ? ታዲያ እኔ እኮ ፋርፋ አባናን ወንዝ ትቼን የመጣሁት ምንድነው የሚቀልድብኝ ብሎ ተበሳጨ። አሁን ተነስቶ ሰረገላው ላይ ወጥቶ ተቆጥቶ አክርፎ መሄዱ ነው። ባሪያዎቹን ቀርበው ተናገሩት። ምንድነው የሚሉት እነሱ? እንግዲህ እሱ ባሪያዎች ናቸው። ጌታ ሆይ እንዴ ከባድ ነገር ቢያዝህ፣ አመት እህል እንዳትበላ ቢልህ፣ አንድ ሳምንት ውሃ አጠጣ ቢልህ፣ ይሄን ያህል መንገድ በእግር ሂድ ቢልህ፣ ይሄን ያህል ሸክም ተሸከም ቢልህ ለመዳን ታደርገው የለ? እሱ ያለ አሁን ቀላል ነገር ትንሽ ነገር ነው። ዮርዳኖስ ወንዝ ሂድ፣ መሀል ላይ ግባ፣ ራቁትን ሆነ ሰባት ጊዜ እስከ ጭንቅላት እየገባ እየወጣ እየወጣ የሶስት የአራት ደቂቃ ስራ ነው የሰጠ። ገብተህ ጥልቅ ጥብቅ ጥልቅ ማለት ነው። ከዛ በኋላ ሰባት ጊዜ ስትጨርስ ትወጣለህ፣ ትፈወሳለህ ያለው ትድናለህ ያለው እየሰማን ነው። እና ከባድ ነገር ቢያዝ ታደርግ የለም ወይ? ይኸው ቀላል ነገር ነው ያዘዘህ ሲል፣ አረ በፍጹም እኔ ወንዝ አጣሁ ወይ ውሃ ነው ያጣሁት ወይ ከዛ ድረስ ያስመጥ ከሶሪያ ድረስ የመጣሁት እዚህ ሰማሪያ ድረስ እኔ እነ አባናና እነ ፋርፋን ትቼ አይደለም ወይ? ምርጥ ምርጥ ወንዞች ትቼ አይደለም የመጣሁት ወይ? በቃ ስለዚህ እኔ የማይዳሰኝ ከሆነ ወደ እኔ የማይመጣ ከሆነ የአምላኩን ስም የማይጠራ ከሆነ በእጁ ዳሶ የማይፈውሰኝ ከሆነ የወንዝ ወንዙማ ያገሬን አልኳቸው። ይኸው በቃ ስለዚህ እነ አባናና እነ ፋርፋን ሄጄ እጠመቃለሁ፣ እነሱ ጋር ሄጄ እነከራለሁ። ምን ያስፈልጋል? ዮርዳኖስ ወንዝ ነው፣ ያም ወንዝ ነው በቃ ብሎ ተበሳጨ። ኧረ ተው ተው፣ ግድ የለህም። ይሄ እግዚአብሔር ነብይ ነው፣ የእግዚአብሔር ሰው ነው። ያዘዘህን ፈጽም፣ ያዘዘህን አድርገህ ባትፈወስ እንኳ ይሄው አርግ አልከኝ፣ አረኩኝ፣ አልተፈወስኩም። ምንድን ነው ለምንድን ነው የምትቀልድብኝ? መጀመሪያ ለምን ታሰቃየኝ? ማትችል ከሆነ አልችልም ለምን አትለኝ ትለዋለህ። ያለህን አላደረግ ሳታደርግ እንዴት ነው አንተ ወቀሳ ውስጥ የምትገባ? ብለው እንግዲህ መቼስ መልካም ሰዎች ናቸው፣ አለቃቸው ቢሆንም እያጎነበሱ ተናገሩን። እኛ ግን አግባብ አይመስለንም። የነቢዩን ቃል አለማክበርህ ትክክል አይመስለንም። አዞሃል፣ ያዘዘህን ማድረግ ነው። ካደረክ በኋላ ካልዳንክ ሄደህ እንደገና መጠየቅ እንጂ አድርግ ነው የተባልከው። ቀላል ነገር ነው ደግሞ ያዘዘ ብቅ ጥልቅ ማለት ምንድን ነው ችግሩ? ከፈለክ አብረን እኛም እንገባለን። ብቅ ጥልቅ እኮ ማለት እኮ ወንዝ ውስጥ ግባ ውጣ ሰባት ጊዜ፣ ከዛ ትፈወሳለህ፣ ትነጻለህ፣ ቆዳ ይድናል፣ በሽታ ይድናል ነው ያለው። ታዲያ እኛንም አሳየን፣ ያለውን ተግባራዊ አድርግ። ይሄ የተከበረ ነብይ ነው፣ የተፈራ ነብይ ነው፣ ባለዝና ነብይ ነው፣ በእስራኤል የታወቀ ነብይ ነው። ሁሉ ይሰግድለታል። ይኸው እያየን ነው። እኛ ከመጣን እንኳ ስንቱ ነው የሚደፋለ፣ ስንቱ ነው መጥቶ የሚፈወሰው እያየን እና እባክህን እሺ በል ይሉታል። ልቡ መለስ ይልና ዮርዳኖስ ገባ። ልክ ኤልሳ እንዳለው ሰባት ጊዜ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ አለ። ልክ በሰባተኛው ሲወጣ የንዕማን ከግር ጥፍሩ እስከ ራስ ጸጉሩ ታሞ የነበረው በለምጽ ተመቶ የነበረው ሰው ፍጹም ተፈውሶ ፍጹም ድኖ ታየ። ለፈጣሪያችን ክብር ምስጋና ለስሙ ይሁን። እንግዲህ ንዕማን በኤልሳ አማካኝነት እግዚአብሔር እንዴት እንደፈወሰው ይሄንን ድንቅ ተአምራት አየን ማለት ነው። ከዚህ በኋላ የምንመለከተው ደግሞ አምላካችን እግዚአብሔር ልክ ነገ ደግሞ ከዚሁ ብንቀጥል ይሻላል። ምክንያቱም ሰፊ ነው፣ አንጨርሰውም። ይሄ ታሪክ የተያያዘ ነገር አለው። ጉዞ ላይ በጣም ብዙ የሚፈጠሩ ነገሮች አሉ። አሁን ይፈወሳል። የያዘውን ነገር ነግሬያችኋለሁ። 10 መክሊት ይዘዋል። 6000 መክሊት ወርቅ ይዘዋል። 10 መለዋወጫ ልብሶችን ይዘዋል። እነዚህን ደግሞ ገጸ በረከት ከተፈወሰ በኋላ ይሰጣል። ቀጥሎ ግን ምንድን ነው የሚያደርገው? ከዛሬ ጀምሮ ጣዖት አላመልክም ይለዋል ኤልሳ ፊት። ከዛሬ ጀምሮ እነ ብኤልዜቡል እነ ዳጎን ፊቴ እንዳይቀርቡ፣ ከአንተ ከምታመልከው ከእግዚአብሔር ውጭ አላመልክም፣ አንተ ከምትሰግድለት ከምትከተለው አምላክ በስተቀረ አምላክ እንደሌለ አይቻለሁኝ። እኔ ብዙ አማልክቶቼ ጋር ሄጃለሁ፣ አልፈወሱኝም። ብዙ ጣዖታት ጋር ሄጃለሁ፣ አልተፈወስኩኝም። የአንተ አምላክ ኤልሳ ፈውሶኛል። እውነተኛ አምላክ ያለህ አንተ ነህ። እውነተኛውን የምታመልክ አንተ ነህ። ከዛሬ ጀምሮ ከለምጽ ከነጻውባት ሰዓትና ደቂቃ ጀምሮ
ያንተን አምላክ የሰማይና ምድር ጌታ ልዑል እግዚአብሔርን ነው ማመልከው። በሽታዬ ብቻ አይደለም የተወገደልኝ፣ አምላኬንም አገናኘኝ፣ እማመልከውንም አስተዋወቀኝ። ለካ ተጎዳሁት በጣዖት ነው፣ ለምጽ የመጣብኝ በጣዖት ነው፣ ለካ ሰይጣን እያመለኩ ለሰይጣን እየገበርኩ ነው እንዲሆንኩት እያለ ለቅሶ በለቅሶ ሆነ። ከተፈወሰ በኋላ እንግዲህ ከለምጽ መንጻት ምን ያህል ከባድ እንደሆነ፣ እንዴት ያህል እንደሚያስደስት፣ እንዴት እንደሚያስለቅስ መገመት ትችላላችሁ። ንዕማንን አሁን ማየት ነው። ከጥቂት ደቂቃ በፊት ዮርዳኖሱ ሰባት ጊዜ ብቅ ጥልቅ ከማለቱ በፊት እንደዛ በለምጽ የተመታ ከግር ጥፍር እስከ ራስ ጸጉሩ ጸጉሩን ሁሉ ላሽ በልቶታል። ሙሉ ለሙሉ የተበላሸ ሰው ነው። በቃ ሰውነቱ ይሸታል፣ ይከረፋል። በለምጽ ብቻ አይደለም የተመታው እና ቆዳው ያሳክከዋል፣ ይበላዋል፣ ያደማዋል። በጣም እንዲህ አይነት ለምጽ ነበር የያዘው እና ተፈወሰ። ይህ ሰው በእንባ እየተራጨ ነው። አሽከሮቹ እየተደሰቱ ነው። እምቢ ብሎ ነበረ። ይህ በረከት የደረሰው በጥቂት በሰዎቹ ምሕረትና ልመና ነው እና ተፈወሰ። ከዚህ በኋላ ደግሞ ሰፋ ያለ ታሪክ አለ። እግዚአብሔርን ሊያመልክ ይወስኗል። ገጸ በረከት ለመስጠትም ዝግጅት ላይ አድርጓል እና ከሱ ተነስተን ደግሞ የመጨረሻውን ሰፋ ያለውን ክፍል ደግሞ ነገ እንቀጥልና እንጨርሳለን። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን። የመከረን ያስተማረን አምላካችን ከእኛ ጋር ይሁን። በረከቱን ረድኤቱን አይንፈገን። አገራችን ኢትዮጵያን ይማርልን። ሕዝቡን በአንድነት ወደ ሰላም ወደ ፍቅር ያምጣልን። ልማታችንን እድገታችንን ሁሉ አምላካችን እግዚአብሔር ያፋጥንልን። ለኢትዮጵያ ደግሞ ትምክህቷ የነበረውን ጉጉቷ የነበረውን ምኞቷ የነበረውን የአባይን ግድብ ደግሞ ለዚህ ክብር ያበቃ አምላክ ኢትዮጵያንን ያረሰ አምላክ ክብር ምስጋና ለስሙ ይሁን። ጠላቶችን አሳፍሮልናል። ክብር ምስጋና ለስሙ ይሁንልን። በዚሁ ደግሞ እንድንፋቀር፣ እንድንዋደድ፣ ከድህነት እንድንወጣ፣ ከረሃብ እንድንወጣ፣ ከችጋር እንድንወጣ፣ ከእርስ በርስ ጥላቻ እንድንወጣ፣ ከዘረኝነት እንድንወጣ፣ ከጎሳ ክፍፍል እንድንወጣ፣ ከቋንቋ ክፍፍል እንድንወጣ፣ ወደ አንድነታችን ቀድሞ ወደ ነበረው ነገር እንድንመጣ፣ አያቶቻችን ቅድመ አያቶቻችን ነገስታቶቻችን እንድናከብር፣ ምንሰድባቸውን ይቅርብታ እንድንጠይቅ፣ እግዚአብሔር ሆይ መሪዎቻችን አዋርድናል ይቅር በለን እንድንል፣ እግዚአብሔር ሆይ ንጉሶቻችን አዋርድናል ይቅር በለን፣ አምላካቸውን አይተሃል ፈርደሃል እና ይቅር በለን ብለን ወደ እሱ የምንለምንበት ይቅርታ የምንጠይቅበት ዘመን ያምጣልን። እናንተም በሰላም እንድትቆዩኝ ጸሎቴ ነው፣ መልካም ምኞቴና ፈቃዴ ነው። ነገ ደግሞ ልክ በዚህ ሰዓት ተገናኝተን በመደበኛው ሰዓታችን እንገናኝና 2 PM ላይ ተገናኝተን እንማማራለን። ጊዜያችንን ስለባረከልን ስለቀደሰልን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ነገ እንቀጥላለን። ረዘም ያለ ነው፣ አንጨርሰውም። ዛሬ ረዘም ያለውን ክፍል ደግሞ በደንብ አድርገን የሚገርም ነገር እናያለን፣ ነገ ደግሞ እናጠናለን። ዛሬ እስከተፈወሰበት ድረስ ደርሰናል። ከዚህ በኋላ ደግሞ ያለው በጣም የሚያስደንቅ ነገር ነው። ይሄ ለምጽ እንደጠፋ አይቀርም፣ ሄዶ ሄዶ አንድ ሰው ላይ ይወድቃል፣ ያሳዝናል። እና እሱን ሁሉ ነገር የምንማረው የሚያጓጓ ነው። እንዳትቀሩ፣ በሰዓታችን 2 PM ላይ እንገናኝ። እግዚአብሔር ከኛ ጋር ይሁን። ሰላም ይሁኑ። ሰላም ቆዩልኝ። ተባረኩ። እግዚአብሔር ከሁላችሁ ጋር ይሁን።